የከበረ ሰላምታችንን በመላው አለ ሆናችሁ ለምትከታተሉን የጊዮን ቲዩብ ጊዮን መጽሄት አድማጮቻችን ይድረስ ለሰዓቱ የመራረጥናቸውን ዜናዎች አረስቶቹን አስቀድመን ጀመር ኢዜማ የአዲስ አበባ ከተማ ወጣት አንገቱን እንዲደፋ በከፍተኛ ሁኔታ እየተሰራ ይገኛል ሲል ገለጸ የአማራ ክልል መስተዳደር ምክር ቤት የተለያዩ ውሳኔዎችን ማሳለፉት ሰምቷል የውጭ ጉዳይ ሚኒስቴር ሀያ የእርዳታ ምግብና ሶስት ነዳጅ የጫኑ መኪኖች ከሰመራ ወደ መቀሌ መንቀሳቀሳቸውን አስታውቋል በአዲስ አበባ ወጣቶችና በፋኑ ላይ እየተደረገ ያለውን አፈና በመቃወም በዋሽንግተን ዲሲ ሰላማዊ ሰልፍ ተደርጓል በርካታ የትግራይ ወጣቶች የህወሀትን ግፍ በመሸሽ ወደ አማራ ክልል እየገቡ ናቸውም ተብሏል እነኝንና ሌሎች ዜናዎችን ጨምረን አሁን በዝርዝር እንመለከታለን አብራችሁን ቆዩ ኢዜማ የአዲስ አበባ ከተማ ወጣት አንገቱን እንዲደፋ በከፍተኛ ሁኔታ እየተሰራ ይገኛል ሲል ገለጸ የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ በወቅታዊ አዲስ አበባ ጉዳይ ላይ ባወጣው ጋዜጣዊ መግለጫ ከአድዋ በዓል አካባበር ጋር ተያይዞ ቁጥራቸው በርከት ያሉ የከተማ ነዋሪ ወጣቶች እየተለቀሙ እየታሰሩ መሆኑን በጥልቅ ትኩረት ሲከታተል መቆየቱን አስታውቋል መንግስት የከተማው ወጣት አንገቱን እንዲደፋ በከፍተኛ ሁኔታ እየሰራ ይገኛልምን ያለው ኢዜማ ጥያቄዎቹን እንደ መሰረታዊ ጥያቄ ወስዶ መነጋገር ሲገባ የመጠየቅ መብቱን እንዳይጠቀምና በጅምላ በመፈረጅ ምንም አይነት ፖለቲካዊና ማህበረሰባዊ ተሳትፎ እንዳይኖረው እየተሰራ ይገኛልም ነው ያለው የአዲስ አበባ የሁሉም ኢትዮጵያዊ መኖሪያ የሀገራችን የፖለቲካ ማዕከል እንዲሁም የዲፕሎማቶች መቀመጫ ከተማ መሆኗን በመግለጫው ያስታወሰው ኢዜማ የመዲናዋ ነዋሪዎች በተለያዩ አገዛዞች ወቅት በእጅጉን የተነቃቃ የሀገሪቷን ፖለቲካ ላይ ከፍተኛ ተጽዕኖ የነበረው ና ተሳትፎ ለመላው ኢትዮጵያን አለኝ የቆየ እንቅስቃሴ ሲያደርጉ እንደነበር አስታውሷል ኃይሉ ሀገር ማስተዳደር ከጀመረ ጊዜ አንስቶ የአዲስ አበባ ህዝብ በተለያዩ ክልሎች እንዲሁም በመዲናችን ህገ ወጥ ተግባራት ሲፈጸሙ በታጣቂዎች ግለሰቦች ሲገደሉ ቤተ እምነቶች የሳትራት ሲሆኑ በአራቱ ማዘን ሀገሪቱ የጦር አውድማ ስትመስል በለውጥ ጊዜ የሚከሰት ሁነት ነው በማለት በከፍተኛ ትግስ ሀገርን ለሚመራው አካል ህግ የማስከበር ሀላፊነቱን በአግባቡ እንዲወጣና ሰላም እንዲያስጠብቅ እድል ሲሰጠው ቆይቷል ያለው የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ መግለጫ ሆኖም በዘመናት የትውልድ ቅብብሎች መንግስታት በተቀያየሩ ቁጥር በጽናትና በደማቅ ስነስርአት እየተከበረ የመጠው ለዋድን ዘክረ በዓል የታሪካችን ትልቁ አሻራና የከተማችን ህዝብም ኩራት ቢሆንም የ2014 ዓ ም የድሎ አካባበር ቦታና ሁኔታን በተመለከተ መንግስት የተለያዩ መግለጫዎችን እየሰጠ ህዝብን ግራ ያጋባና ያስቆጣ እንደነበርም ገልጿል በአድዋ ክብረ በዓል ላይ የተሰሙ የተቃውሞ ድምጾች የነበሩ ሲሆን ያንን ያደረገው የመንግስት ጸብጫሪነት ነው ያለው ኢዜማ መንግስት ወንጀል የሰሩ ዜጎች ካሉ ከበወንጀላቸው ልክ መጠየቅ እንጂ በጅምላ እያሰሩና ፍርድ ቤት እያመላለሱ በጅምላ ለማሸማቀቅና የከተማውን ወጣት የፖለቲካ ተሳትፎ ተሳትፎ ለማፈን መሞከር በከፍተኛ ሁኔታ እንቃወማለን ያለው ከዚህ በተጨማሪም በከተማ ውስጥ ያለውን የነዋሪ ቁጥርና የፖሊስ ኃይል መጠጠል ለማስተካከል የአዲስ አበባ ከተማ የፖሊስ አባላት ቁጥርን ሀምሳ ሺህ ለማድረስ በሁሉም ክልሎች መልማዮች መላካቸውን የአዲስ አበባ ፖሊስ ኮሚሽን መግለጹ የመዲናዋን ጸጥታ የሚያስጠብቁ በዋናነት በፖሊስነት የሚጠብቁ አትዘቦች የከተማዋ ነዋሪዎች የሚገባቸው መሆኑን ውሳኔው የከተማዋን ሁሉን አካታችነት ተገን በማድረግ ከተለያየ ቦታ ከሎች አካባቢዎች ፖሊሶችን መመልመል ከጥቅሙ ጉዳቱ ያመዝናልም ነው ያለው ፓርቲው መግለጫውን ሲያጠቃልልም ከአድዋ በአል አካባበር ጋር ተያይዞ የአላግባብ የተሳሰሩ የከተማ ነዋሪዎች እንዲፈቱ ወንጀል ሰርተዋል ተብለው የተጠረጠሩ ለፍት ስርአቱ ገለልተኛ መንገድ እንዲታዩ ችሎቱ ለህዝብና ለመገናኛ ብዙሀንም ክፍት እንዲሆን በህግ ከለላ ስር የሚገኙ ታሳሪዎች በቤተሰቦቻቸው በጓደኞቻቸውና በጠበቆቻቸው እንዲጎበኙና ሌሎች መብቶቻቸውም እንዲከበሩ የከተማዋ ፖሊስ ከከተማዋ በተውጣጡ ዜጎች እንዲጠናከር እንዲሁም ሌሎች ጥያቄዎችን ያቀረበ ሲሆን አዲስ አበባ ከተማ በተጋረጡበት ዲሞክራሲያዊ ጉዳዮች ዙሪያ ፕሮግራም በመጪው ሳምንት ለሁሉም ሚዲያዎች ክፍት የሆነ ጋዜጣዊ መግለጫ የሚሰጥ መሆኑን አስታውቋል የአማራ ክልል መስተዳደር ምክር ቤት የተለያዩ ውሳኔዎችን አሳለፍ የአማራ ክልል መስተዳደር ምክር ቤት ትላንት በአካሄደው አስረኛ አስቸኳይ ስብሰባ የተለያዩ ውሳኔዎችን በማሳለፍ ተጠናቋል ርዕሰ መስተዳደር ዶክተር ልቃል ከፋለ በማህበራዊ ስስር ገጻቸው እንደገለጹት የክልሉ መስተዳደር ምክር ቤት ባካሄደው ስድስተኛ ዙር አንደኛ ዓመት የስራ ዘመን አስረኛ አስቸኳይ ስብሰባ በተለያዩ ርዕሳነ ጉዳዮች ላይ ተወያይቶ ውሳኔዎችን አሳልፏል የመስተዳደሩ ምክር ቤት ባካሄደው አስቸኳይ ስብሰባ በበጀት አመቱ ቀሪ ወራት የሚከናወኑ የስራ አቅጣጫዎችንም አስቀምጧል እንዲሁም በበጀት አመቱ ወጫቸውን መሸፈን ላልቻሉ ወረዳዎች የበጀት ጎማን በሚመለከት ለልማት ተነሺ ለሚሆኑ ባለመሬቶች የሚከፈል የባህር ዛፍ ካሳ ክፍያ የርዕሰ መምህራን ምክትል ርሰ ና ሱፐርቫይዘሮች ምልመላና መረጣ እንዲሁም የስራ ስምሪትና የደረጃ እድገትን በሚመለከት በቀረቡ ረቂቃ አጀንዳዎች ላይ ምክር ቤቱ በጥልቀት ተወያዩቱ ውሳኔ ማሳለፉን ገልጸዋል በክልሉ የሚከናወኑ ወቅታዊ ዋና ዋና ተግባራት ላይ ቀጣይ አቅጣጫዎች መቀመጣቸው እንዲሁም የክልሉን ሰላምና ልማት በሚያረጋግጡ መሰረታዊ ጉዳዮች ላይ የመስተዳድሩ ምክር ቤት የጋር አቋም ላይ መድረሱን ርዕሰ መስተዳድሩ በማህበራዊ ስስር ገጻቸው አስታውቀዋል የውጭ ጉዳይ ሚኒስቴር ሀያ የእርዳታ ምግብ ና ሰላሳ ነዳጅ የጫኑ መኪኖች ከሰመራ ወደ መቀሌ መንቀሳቀስ መጀመራቸውን አስታወቀ የኢትዮጵያ መንግስት የትግራይ ክልልን ሰብዊ ችግር ለመፍታት በአፋር መስመር ላይ የሚደረጉ የሰብዊ አገልግሎት መኪኖች በተቀላጠፈ ሁኔታ እንዲንቀሳቀሱ በማመቻቸት ገንቢ ሚና ሲጫወት መቆየቱን የውጭ ጉዳይ ሚኒስቴር ትናንት ማምሻውን በወጣው መግለጫ አስታውቋል በዚህም መሰረት በትናንትና ሁለት ሀያ የእርዳታ ምግብ ሶስት ነዳጅ የጫኑ መኪኖች ከሰመራ ወደ መቀሌ መንቀሳቀስ መጀመራቸውም ተገልጿል በመጪዎቹ ቃናት የሰብዊ እርዳታውን ከፍ ለማድረግ ና የክልሉ መሰረታዊ ፍላጎቶች ሰዎች በየቀኑ ወደ ትግራይ የሚያቀኑት የጭነት መኪናዎችን ቁጥር አርባ ለማድረስ መታቀዱን ሚኒስትሩ ጠቁሟል በተጨማሪም አስራ ሰባት ድጋፍ አጋር ድርጅቶች መድኃኒት ክትባትን ጨምሮ የህክምና ቁሳቁስና የተመጣጠነ ምግብ አቅርቦትን ወደ ትግራይ ክልል ለማጓጓዝ ፍቃድ አግኝተዋል ከአዲስ አበባ ወደ መቀሌ በሚደረገው የቃውሮፕራን ዕለታዊ መረጃ መስረት ከ11 በላይ አጋሮች 257192 ኪሎግራም መድኃኒት የህክምና እቃዎችና የምግብ አቅርቦቶች ማጓጓዛቸውን ሚኒስትሩ በመግለጫው አመላክተዋል ህዋት በአፋር ክልል ባደረሰው ጥቃት 7000 ዜጎች መፈናቀላቸውንና አሁንም በአምስት ክልል ወረዳዎች ላይ ጥቃቱ ተጠናክሮ መቀጠሉን ገልጿል ጥቃቱን ተከትሎም በአፋር ሰርዶ አካባቢ አርባ ሶስት የምግብ ድጋፍ የጫኑን ተሽከርካሪዎች ቆመዋል ሲል ነው መግለጫው ያተተው ሆኖም መንግስት በአየርም ሆነ በመሬት ወደ ክልሉ የሚጓጓዘውን ሰብአዊ ድጋፍ ለማሳደግ ይሰራል ያለው መግለጫው አለም አቀፍ ማህበረሰቡም የድርሻውን እንዲወጣ ጠይቋል በአዲስ አበባ ወጣቶችና በፋኖ ላይ እየተደረገ ያለውን አፈና በመቃወም በዋሽንግተን ዲሲ ሰልፍ ተደረገ ትናንት መጋቢት 8 2014 ዓ ምት በዋሽንግተን ዲሲ በአዲስ አበባ ወጣቶች ላይ እየተፈጸመ ያለውን ጅምላ ስርና አፈና እንዲሁም በአማራ ክልል በፋኖ ላይ እየተፈጸመ ያለውን ግድያና ጥቃት በመቃወም ሰላማዊ ሰልፍ ተደርጓል ሰልፉ የተካሄደው በአሜሪካ የኢትዮጵያ ኤምባሲ ፊትለፊት ሲሆን ተሳታፊዎቹ የተለያዩ ምፈክሮችን አሰምተዋል ሰላማዊ ሰልፉን ያዘጋጁት የዲሲ ግብር ኃይል የባልደራስ ድጋፍ በሰሜን አሜሪካ የአማራ ማህበራት ህብረትና የአማራ ትንሳይ ዘ ኢትዮጵያ ናቸው የዲሲ ግብር ኃይል በቀጣይ ሁድ አዲስ አበባ እንታደግ በሚለው ርዕስ በኢትዮ 360 ዩቲብ ቻናል ላይ ውይይት ያዘጋጀ ሲሆን የውይይቱ ተሳታፊዎችም ፕሮፌሰር ጌታቸው በጋሻው ሻለቃ ዳዊት ወልደ ጊዮርጊስ ኤርሚያስ ለገሰ ሀብታም ወያሌው ና ሄኖ ኬሽ ጥላ ይገኙበታል ተብሏል በተያዘ ዜና ካድዋ ና ካራ ማራ ክብረ በዓላት ጋር በተያያዘ በግፍት አስረው ከህግ ውጪ ዳር ከተማ ወዳለው አባ ሳሙኤል እስር ቤት ከተወሰዱ በርካታ የባልደራስ ና የአዲስ አበባ ወጣቶች መካከል የተወሰኑት ባልታወቀ ምክንያት በከፊል አራዳ ጊዮርጊስ ወደሚገኘው አዲስ አበባ ፖሊስ ኮሚሽን መመለሳቸው ተሰምቷል በርካታ የትግራይ ወጣቶች የህዋትን ግፍ በመሻሽ ወደ አማራ ክልል እየገቡ መሆኑ ተገለጸ በርካታ ቁጥር ያላቸው የትግራይ ወጣቶች የህዋትን ግፍ ና በደል በመሻሽ ወደ አማራ ክልል እየገቡ እንደሆነ የዋግምራ ብሔረሰብ ዞን ሰላምና ጸጥታ መምሪያ ገለጸ የሽብርተኛ የህወት ቡድን በትግራይ ህዝብ ላይ የሚያደርሰውን መጠነ ሰፊ ጫና በመሸሽ ከቅርብ ጊዜ ወዲህ በርካታ የትግራይ ወጣቶች ወደ አማራ ክልል መግባት መጀመራቸውን የዋግምራ ብሔረሰብ ዞን ሰላምና ጸጥታ መምሪያ ኃላፊ ኮሎኔል ጌታ ወይ ዘገየ ተናግረዋል በተያያዘ ዜናም ራሳቸውን የአገው ብሔራዊ ሸንጎ ማለት የሚጠሩና ከህወት የሽብር ቡድን ጋር ሲሰሩ የነበሩ በርካታ ተጠያቂዎች በሰላም እጃቸውን እየሰጡ መሆኑም ተጠቁሟል ኃላፊው ለኢትዮጵያ ፕሬስ ድርጅት እንደተናገሩት ከቅርብ ጊዜ ወዲህ ወጣቶችን ጨምሮ ከመሀል ትግራይ እየፈለሱ የሚመጡ በርካታ ሰዎች ወደ ዞኑ በስፋት እየገቡ ይገኛሉ ከትግራይ ክልል ወደ አማራ ክልል እየገቡ ካሉ ወጣቶች ከሽብር ቡኑ የስልጠና ማዕከላት ከርተው እንደመጡ የሚናገሩ ወጣቶች አሉ ያሉት ኮሎኔል ጌታወይ ምናልባትም የጠላት ቡድንን ተልኮ ይዘው የመጡ ሊኖሩ ስለሚችሉ የማጣራት አሰራ እየተሰራም ነው ብለዋል የጥፋት ተልኮ ይዘው ሊመጡ የሚችሉ ጸጉረ ልውጦችን ለመለየት የሚያስችሉና ህብረተሰቡን ያሳተፉ እንዲሁም እስከ ቀበሌ ድረስ የተዘረጉ የተለያዩ አደረጃጀቶች መኖራቸውንም ነው

ከስምንት ወር በላይ ወደ ቀያቸው ያልተመለሱት የገዳማዊቱ ተፈናቃዮች መፍትሄ እንዲሰጣቸው ጠየቁ በገዳማይቱ ሀምሌ 17 ቀን 2013 ዓ ም በነበረው ግጭት ምክንያት ከመኖሪያቸው የተፈናቀሉ በርካታ ዜጎች እስካሁን ወደ ቀያቸው መመለስ አልቻሉ እነህ ዜጎች በየመጠለያው ካምፕና በየዘመድ አዝማዶቻቸው ቤት ተጠለው ወራት ማሳለፋቸውን ገልጸዋል ወር ብሎ የሚያይንና የሚጠይቀን አተናል ያሉት እነህ ወገኖች ለ2 ና 30 ዓመታት ከኖሩበት ቀያቸው ቢፈናቀሉም አሁን ድረስ ምላሽ የሚሰጥ አካል እንዳላገኙ የተናገሩት በወቅቱ በርካታ ሰዎች መገደላቸውና ሴቶችም ከፍተኛ እንግል ለትክክልትና ስቃይ እንደደረሰባቸው ያስታውሱት እነኚህ ወገኖች የነበራቸው ሁሉ ንብረት እንደወደመና ተዘርፎ በየከተማ ሲሸጥ እንደነበረም ነ ያስረዱት ፌደራል መንግስትን መፍትሄ እንዲሰጥ ለመጠየቅ ጥረት ብናደርግም አሁን ቆዩኝ ጦርነት ላይ ነኝ እያለን ለወራት በየቤተ ክርስቲያኑ በየዘመድ አዝማድ ና በየመጠለያ ጣቢያው በየሜዳውም ወድቀን ቀርተናል ነው ያሉት የተፈናቀለው ሰው ቁጥር በርካታ መሆኑ የሚገልጹት እነኚህ ወገኖች ድምጻቸው እንዲሰማ ትኩረትም እንዲሰጣቸው የኢትዮጵያ መንግስትም መፍትሄ ይፈልግላቸው ዘንድ ጥሪ አቅርበዋል የኢትዮጵያ ሰብዊ መብቶች ኮሚሽን ከወራት በፊት ከነበረው ግጭት ጋር በተያያዘ ሁኔታውን ሲከታተል ነበር አስታውሶ ከዛ በኋላ ተፈናቃዮች ስለሚገኙበት ሁኔታ ወቅታዊ መረጃ እንደሚያደርስ አስታውቋል የተወደዳችሁና የተከበራችሁ ጊዮን ቲዩብ ጊዮን መጽሄት በመላው አለም የምትገኙ ተከታታዮች ለሰአቱ የመራረጥናቸው ዜናዎች እነ ይመስሉ ነበር ስለተከታተላችሁን አመሰገን ሰላም በያላችሁ